ሀርጠ ደግሞ ጫት እኮ ኦሮሜ ሲኔራ ሙጋሳቲ ኦሮሞ ተሬራ መቃንሳ ፈይሳ ጀቀሜራ ገርማሙቶለ ናቲ ተሄረ ገርማሙቶ ኦሮሚያ አዮ አዮትያ ሀርሜ ኦሮሚያ ጅሬኛፍ ምጆፍቱ አርጆምቲቲ ጋሪ ሁንዳፍታቱ ኑፍ ጅራዱም ሪንኪያ ዴራቱ sangota gara gadomte makalona charisifta jalala torba ningune mabultina gachisifta ya walala walalitu tibasiya dembaritu solo liam bufte buba manan kabdu murakecha ija dogsati nalali nawamini ormakesa ya walala walali tu tibasiya dem ne zoni mit ya tomale badam bicha kesefi debisu didete makakhnya soite post gota ha I have no choice na debisu sinde na debisu didde na jala dako chuegalte lal angaranje baddo liki na ma fillikesa yonal misan na debisu didde facebook rati post godete ka facci se debisisa amma dadda fiti dilet godi malo desita ganan kidipi video si basa sirba shaggoye singili takka Away away nikito debisi away away nikito debisi o debisi o dibega basa ke butu al jazira ti se ne ne raka si sirba jonin sirba stupid tantararas bode miti bikin tu bisano basi ife fu robu jira bar boss yo robu jira teo zantila ka batte dente no bastu nonsense tole smile farah malta te dufte doctor antenya kana rafu fudade takarafnan manaman tani manama agutakka tiyara gubana taban agutakka torne te kasan taka nin figan ja figu sundendew ta amma tun mota addati takhaletu lal mena himi wana garte te datun mota addati magalu mazombe vampire khisti lafaxe magalan kutun vampire na gabachu fadan jala hin figa isai figa figan figu sundendew na shin qaban jima kamotu temi duran e doctor kumne khay khun salpada dukhakh nation jama vampire ya kas stela figusan jima qamahida tanafu arlag jegalte jima kilo lama bitadu ti atorari amma silibana tas bitadu makhadda habas di khayadu kifadu yero jalqabdu azaqallel allamaram nabi khadid alayhi salam ya jima khanura khabar kha khairi khadisqi amirqana deete kasiti lulu takka itti gaddiqi umte bakka chumasradunti atasayuni kaswalela men bihon walwala ዲ አንተ ማንንም ያነሳይን በእናት አንተ እንደው ማንን ያነሳለህ ሰካሊ ማንን ያነሳይን ደሞ ሰካሊ ወይኒ ቶሚ ቤተሰቦችን አስተውቀኛለህ እኔ ማስተውቃለሁ ድል ያለ ሰንተክሰን እንጋባለን ልጅ ነው እንዳለን ጥሩ ነው እንላለን እንሻል እንዴ እስኪ ጥቁ ይጠየቁሽ አንቺ አንቺ ነሽ አበኔ ከለድሽ እኔ በጣም ኩሩ ማም ነው ማረንክሽ ፈንኝ ዝግፋን ፈንኝ አለ አልደኛ እንዴት መጣልሽ እንደዚህ አይነት ቀን እንዴት ብለሽ እንደዚህ አግራቲ ነኝ ነው ምል እ ጥሩ ቀልድ ነው ምቀልጅ አድናቂ ነኝ saketi gungunta walino ne manni corre agita walda la chunyo tane garada ni makaf male mal goda kubelai indu batuke saketi gungunta much you in a didn't like it thomas jalase
አዲስ አበባ ምንድነው ዘክተሽ ልትሄጂ ነው? ለሰፈር ልጅ አይደለው እንዴ? እንዴ ነሽ? ወዴት ወደ ሰፈር ነሽ? እና ላግዝሻ አቺ ቦታ ተጣጣይ ነው ማለት ነው። ጉሳናት ቀላል ነው ነው ሰፈርሽን አላቆም እንዴ? ትንሽ ራቅ ያለ አኔ ላግዝሽ ብቻሽን ከመጥቶኝ አይቀር ላግዝ አልኳን ያን አርግሽ አለቆ ዳር ምግዘ ወጣን አልኳን ራሴ ነኝ እንደው ማደርሰው ናኖ ኡመቶ ተብን ሻንጉል ጉሙስ ናኖ ከሲረን ዚ ምን ጻልሴ መንዴም መኪና መቆንቆላታ አንቀበዴ መንዴም እቱ መንዴሙ መጋላ አነፋኖ ሮሞ መደረሱን በይሁን ጥሩ ሰቦዳ ኢሮይ መጋላ ከስቲቡ ኡመቶ አነፈካቱ ለላ ጉጉራኒ መልቲሳኒ እቱ ሰቦዳ ኢሮይ ቡ ነመይ ታሶን ደብ አሲፈቲ ደሜቱ እንደሙ እንተለቶ ካብዲሼ ትጥጭ ተቤታ ሰቦዳ ከስቲው መረከተ አጂ ሳይላንጉጂ ማነከቴን ትዴቪስ እቹ ሸለበካዳ ለከኒ አከስቲን ቴላንጉሪን ትዴቪስ ትከሴን ትዴቪስ ትከው አጂ ደርገጎኒ ባየ አቢሊቲ ጎደቻረ ተኤን ሴም ቤጉ አቹ ማስነትያ አጂ ሲያች ያስነትያ አንካና አጂ ትነዳኒ ነሬ በኒራ ተኒ ለፈቲነ ኩፊሰኒ ዋንታይ ነቀቻሪ ወይት ፈካቴ ኖርማሊ ዋንታይ ሼዳፊ አብሊከን አሩፊት ፈካት ፈካት አባ ጃለሊሽ ሰተው አቺነሬ በኒ ባዬ ነ ጎደኒራ ተኒ አርሜን ኮሴሽን ቢሻነት ፈጫፍት ብሪ ኤነርጂክ ያከ አብጁት ለምትች ኮን ሙዶን ዲ አብጁላ ሙዶን አብጁ ኮቲ ዳሲ ጀቹ ፈደን ማለት ሚጫዮ ጋባ ነርጊያ አባ ቦዴ ሱማቱ ጋባ ያ ጆሮ ለማሎ ጃርሲሎኒ ኔጉ ኢማማረጂሳ አምባራናም ቤኩ ሺዋሉ ሰሰጂሳ ቦና ቦና ኤሮረገደዮናያ አቦ ምንድነው አስተማሩ በጣም ቆየቆኛ እንደዚህ ታገሰናል እንዴ ሞትን ቆይ በጣም ቆይ አዎ በጣም ያስተማሩና በጣም ተጋራና እናኛ እሱ መጠበቅ አለብን አላጠብቁን ቆኑታ ተስማማላችሁ ይስማማል በቃ ኑታ ማረኝ ይቻላዙ ያካ ኑታ እሺ ተማሩ ዛሬ ምን ማለት ቶማስ ተማሩ ጠብቁ ጠብቁ አልኳቸው ሄዱ ምን አይቶ ነው የሚመጭ? ሀገሩን የሚያድ የዚ ግነት ግን አረ ለምንድነው ሁሉ ነገር እሺ አረ እንደ ቅርብ ነው የሚመስለኛል እሺ ጊዜው ሄዷል ብዙ ዘመን ጊዜው ቆሟል ሄድሽ ቀን ለኔ ትላንት አረ ተከብዳል እኔ ነኝ ወንድማ እኔ ብቻቃለ ቺጌሌ ቆፍጠን ብል ሰው ነኝ አረ ባን አላቀም ነኝ ሴስተውራ ይቆላል ምን ያልከው ይቆላል እኮ በእናት ደም ተከራከራለ እንዴ በእናት ቺካ ቺካ ነኝ ምቶ ነው ሰንሰናግራት በኢየሱስ ወንድ ልጅ ወለ ቆፍጠን ሲል ምናምን ነው ቆፍጠን ነው በቃ ቆይ እንደ ወንድ ልጅ ነው አበሻ ነው አበዛለ ፈሽም ይ ደወለች ይታወራ ውይ ልቆይ አለውል ሪብላፍ ቀሽጋስ እቡጂ ቡጂ እቡጂ እቡጂ ጂጂ እቡጂ ቡጂ ቡቡቡቡ አታውቂ እንዴ ነው እቡጂ ያለው አሰዳው ወንድ ማለት ነኝ አረ በይ አናኒ በእግዚአብሔር ሁለተኛ እናመጤ ሁለተኛ ታይ የሆነ እብድ ነገር
ወይ እኔ ቆንጆ አለውልሽ እኔ ምናቅሽኝ አላለ ያላንቺ ቆመተን ፈሱላ እዴ ዮሚን እዴ ኡ ጠፍታ አላንተ እ አ ማዘርኩ ማዘርኩ ወጣ ይገባሻል እናሽ አረ ማፍቅሽኝ አለኝ እሽው ታዲያ ምን ገናኝ እዴ አበላ እዴነ ወጣ ወጣ ሙት በልኝስ ከምር ወጣ ወጣ አትቀልድ ከምር ነው አትቀልድ ወጣ እና ወጣ ወጣ እንዴ እርግጠኛ ነህ ወጥቷል አትቀልድ ፋ ከመስገን አረ እንኳንም ወጣ ቆይ ምንድን ነው ወጣ አቤል ከሽንት ቤት ወጣ ይገርም ሆዱን በጣም ሞት ነበር ብታይ ለነገሩ የዘንድሮ ልጆች አራም ናቸው እናት ኔስቲ አንድ ሻባን ምልታዘስ ለኔ ቀዝቀዝ ያለው አንቺ ለኔ ሀተ ከጁ ምን ይዞ ነው ልጅ? አሁንስ? እንዴ? ቀላል። እኔ ማዚ ጋር ነኝ። ያው እሳቸው ነው የምትሆነው። አታምም ያስ። አንተ ግን እና ትድኝ ማለት? አረ ወድሻለሁ እንደውም ይሁን ዘፈን ፈልጋለሽ። ዘፈን ማሞቂ አይደለም ወድሻለሁ ማለቴ ሳልጠራሽ ይያላል በቀን ውስጥ 3 4 አረ እኔ ወድሻለሁ አገሬ ሀገር ይህ ብለህ ሀገሬ ዘፈን ነው እንዴ? እንዴት ምን ሸጣፈ? አላበዛው? ያው አንቺ እኮ ማለት ለኔ ሀገሬ ሚስቴ እናት ሁሉ ነገር እኮ ስለሆነሽ። Asinna bel asinna gennaye ትግራይ በየከሰን ጎንደሪን ቀበቻርት ትግራይ ነነቅ እሮነች ደቁ ኡካሲ ጉዳት አኒ ክላሺ ተኮ ጥይቲ ደሚሽን ዱዊንክ ያ ጥይቲ ደሚሽኒን ለማዲ በለማ ኦሊምፒክ የሮሰና ሎሊጭ ማናረትከ አሲን ቢታም ምርጋን ቀኝን ግራን ነቲያ እሮነቲያ አኒ ቦምቢ ጥይቲ ዋን ወደ ሳነትሮብሳ አካፋን ነው ፍራዴ ቢሳቱሪ ጥይቲ ብሬኒ ቦምቢ ታል ጎዴ ነው ፍራዴ ቢስ አካፋራን ሲንጅራ አካፋራን ኦፍራዴ ዴብሳት አይሰ ከና ረጋ ከበተማ ከየሮ ልቦንጅቱ ዋንት ትጎቻት ባለ ሙዚት ነከትራሳ ሶፍራ ከተረገፋቱር ትላከነት አከነምኒ ሶፍትዌር እንደቆ ፍራ ተረገቱ ቤተውኒ አቲሞ ከተራሳ ዘከት ፍራ ተረጋቱር ትኒ አላ ፓስታኛ አተኒ አካ ጥይቲ ፍንጫቱርተን አጋቱር ከነዱዌ ወተማ ከት ጥይቲ ዳን ኢቴ ዳንስ ካንግዱቲ ኛት ዮይ ዋኛ ጥይቲ ዳንስ ግዱቲ ረገባ በጫቱ ጥይቲ ዳን ኦብ ግዱቲ እስካር ገጫቱ ረጆ ዋንታ ኢንዴፕስ ሲንጁ ኩያቶ ኮ ሎለ ጭማ አቺ ገዲ ጥያራን አቺ ኦ ለፈራን ቢታምርጋን ካለቲሽኒ ነቲ በነመ ኡመነትሮ ቀዳ ዲብረዲስቲ ዱቬነር ተረጋበሰን ቀዳ ዲብረዲስቲ ዳን ጣጣጣ ኢሰ ጥያራ ኢሰሲ ንዱፉ ራዲ ብረዲስቲራን ኦፍ ራዲቪስ እሰቦደ ቃማን ነብረጋ ቃማን ነብረጋኒ ቢላዳን ሞርሞኮኩተኒ አከስቡሰኒ ሚልኮስ ቡሰኒ ኤሮ ሚልኮስ ቡሰኒ ሞርሞኮስ ቡሰኒ ሞርሚኮ ከቲንጪ ሲላላቱ ሚልኮችር እቱ ሞርሚኮ ከቲንጪ ሲላሉ ዱበርቲ ወጋቱ ወጋቶር ባታማ ጆሊያ ፉርቀብ እቱ ኢኒላሉ ጉዴለ ንዱርቡማራ ሆረታ ድቡማ
ندرت لك كسف يلا ياك غودانا كسكسي ديم سما ما شبرتني درب ما شبرتني يلا وانت كسكسي ديم سما تو اجي ان مالنغود arka ko fura era den morma ko qabde ofit gedde bise mastiji tidibe sirre fadde na amajira godan sesa lafuna godan sesa ala ave naga bunte ah attam bulte nanda na amarnya taqam oromi fa batam batam oroma alaq mani ah amarna ah amara tindishu mokralle Amar nyanama qoshini salan shigay Dala chino talu bullo male sobde nan suku mini shole damago jalalimia odungo male zamtigi tzai zimtigi arda zimtigi tzai zimtigi